ጦርነቱ ተጀምሯል አንድ ብለን ጦርነቱን ጀምረነዋል ከዚህ በኋላ በቲክቶክ የሚሁን በማህበራዊ ሚዲያ ላይ ሌባንን ምናምን የምትሉ ጦርነቱ ተጀምረዋል በ ፊሽካው ተነፍተዋል ከዚህ በኋላ ማንም ሹሩሩ የሚባልበት ዘመን ላይ የለንም እኔ ማንንም ሹሩሩን አላውቅ? ይመስላል እንግዲህ ይህንን የጋበስኳችሁ በመጀመሪያ ያው ጉዳይ ጋር ስለሚሄድ ነው እንግዲህ ተመልሽ መጥቻለሁ ማለት ነው በዱባዩ ጉዳይ በጣም ቢዚ ነበርኩኝ በመነጥሬም ናፍቃይ ነበር ዛሬ እንግዲህ ይዤላቸው የመጣሁት ለስደተኞች በሙላ ነው እንግዲህ ያው ረፍት ያስፈልገኝ ነበረ ትንሽ ግን ይሄ ነገር በጣም ይዞ ነበር ቆጭቶኝ ነበረ ያኔ ዱባይ በሄድኩበት ጊዜ ብዙ ነገር ሚዲያ ላይ ብዙ ነገሮች በቃ ንጃ ከአይምሮ በላይ የሆኑ ማለት ነው ዛሬ የሚዲያ ሰዎችም አይቀረላችሁም ዲያስፖራም አረብ ሀገርም ያላችሁትም ይሄ ይመለከታል ይሄ ጉዳይ ማለት ነው ከዚህ ጉዳይ ላይ አላችሁ ብዬ ስለማስብ ነው በመጀመሪያ ግን ደስታዬን ልገልጽ ላችሁ እፈልጋለሁ በእናንተ ምርጫና በናንተ ሁኔታ እንግዲህ ዱባይ ድረስ ሄጄ የክብር ዋንጫና የክብር ምስክር ወረቀት ተሰጥቶኛል ከልብ ከልብ ነው የማመሰግነው ለስንቅ በገ ድርጅትም ከልብ አመሰግናለሁ ይህንን ዝግጅት ስላዘጋጀ እና ስለጠራን እንዲሁም ደግሞ ዱባይ በነበርኩበት ሰዓት ቅሬታም አለኝ እንዲሁም ደግሞ ደስታውንም አካፍላቸው ቅሬታውን ግን በሚቀጥለው ቪዲዮ ሰፋ ያለ ፕሮግራም ስለሚያስፈልገው በሚቀጥለው መጣለሁ በተረፈ ለአልሀበሻ ሬስቶራንት ዱባይ ያለችው ሳራ ከልብ ከልብ አመሰግናለሁ ሙሉ ስፖንሰር አሆናኝ ነው ዱባይ ድረስ ሄጄ ይህንን የምስክር ወረቀትና ዋንጫ የተቀበልኩት ማለት ነው በሚገርም ሁኔታ ይሄ ዋንጫና ይሄ የምስክር ወረቀት እመኑኝ እውነቴን ነው ምላችሁ በእናንተ በእናንተ ምክንያት ያገኘት ነውና ከልብ ከልብ አመሰግናለሁ እንዲሁም ደግሞ ለእህቴም እህቴም ሳል አላልፍም እንዲሁም ደግሞ ውዷና የተከበረችንም ባለቤቴንም ከልብ ከልብ አመሰግናለሁ ለዚህ እንድበቃ አስተዋጽኦ ያደረጉልኝን ከልብ አመሰግናለሁ ሁላችሁንም ማለት ነው እንደምታዩት የክብር ዋንጫና የምስክርን ወረቀት ተሰጥቶኛል መልካምነት መልሶ ስለሚከፍል ይህንኑ ነው እንግዲህ የሆነው ማለት ነው ሁልጊዜ መልካምነትን ስሰሩ ለፈጣሪ ብላችሁ ነው የምትሰሩት ይህንን ክብር እናያለን ብለን ማንም የሚያስብ እየለም ነገር ግን አስታውሰውን ይህንን ፕሮግራም አዘጋጅተው ይህንን በክብር ስለሰጡን ከልብ ከልብ አመሰግናለሁ ማለት ነው ይህንን ክብር ያገኘት ደግሞ ዝም ብዬ አይደለም ለፍቼ ነው በስደተኞች ድምፅ ሆኜ ለተጎዱት ቆሜ በተለያዩ ሁኔታ ውስጥ ውጣውረዶች ውስጥ ዛቻ ድረስ ተደርሶብኝ ብዙዎች እንደም ለመግደልም የሚፈልጉኝም አሉ አውቃለሁ ሌባን ጋለጥ ስራዬ ነው ለምን በስደት አለም ላይ እኩል እየኖርን በጉልበታችሁ ትተዳደራላችሁ በጉልበታችሁ ትተዳደራላችሁ አይ አልተዳደርም ከሆነ እኔ ጋር መጥተ የሌባ ማዕረግ ይሰጣል ማለት ነው ዛሬም ይዚ የላችሁ የመጣውት ፕሮግራም ይህንኑ ይመለከታል ደግሞ በአረብ ሀገር ቢሆን የምሰራውን ጉዳዮች ላይ የዛሬው ፕሮግራም ግን አውሮፓም ያላችሁትንም ይመለከታል እና ይህም ቪዲዮ በተቻላችሁ አቅም ሼር ለአቅመ ሼር የደረሳችሁ ሼር አድርጉት ለቤት አዲስ የሆናችሁ ደግሞ ሰብስክራይብ አድርጉ ነው የምለው ማለት ነው ብዙ ነገሮችን አመጣለሁ በተረፈ አመሰግናለው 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 ሶስቴ ብያለሁ ማለት ነው አሁን ወደ ጉዳያችን እንግባ ማለት ነው ሌቦች በግላጭ እየወጡ ነው አሁን አሁን እንደውም ድሮ ድሮ የምናውቀው ተደባብቀው በስር በስር አድርገው መቼም እንደምታቁት አረብ ሀገር ላይ ከክፍለ ሀገርም አብዛኛውን ይመጣሉ ና አራዳ አራዳ ልጫወቱ ከተሜ ቀመስ የልብስ አራዳዎች ሰገጥ የምላቸው ሌቦች ከማን መጠቀም እንዳለባቸው እንደው ከሀብታም እንኳን ቢሰርቁ ወይም ደግሞ ከሀብታም ቢቦጠብጡ ኦኬ ካለው ነው የቀነሱት ይባላል ይሄ ማጥያት ነው ወንጀልም ነው አውቃለሁ ነገር ግን ህሊና ያላቸው ከህመምተኛ በተሰበሰበ ብር ከመብላትም አልፈው ደግሞ ሚዲያ ላይ ወጥተው አወበልቻው በቃ እና በቃ እንትንላለው ቆይ አስገባ ቆይ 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 ዳታ ቆይ አንዴል ቻርስ ንግግር እንደም ይል ስለሚበላ እንዳታስገባው ቆይ አዎ ከዛ ታስገባና ንንወ ያያለን እዚህ ጋር አምጥቼው ማለት ነው ያሳዝናል ከህመምተኛ መብላት ማለት ከባር ነው እውነት ለመናገር በጣም ይከብዳል ከህመምተኛ እንደት ሰው በልቶ ህሊናውን እንዴት ይተኛልስ ያም አይደለም የሚዲያ ሰዎችም አቅርበው አው ያጋጥማል ምናምን እጂ ምንድነው የሚያጋጥመው ምን የሰው ልጅነት አለ ኖ ኖኖ የስተትም ስተት አለው ገባችሁ እዚጋ ጋር ከህመምተኛ ከመብላታቸው አልፈው እነዚህ ዲያስፖራ የሚሆን አረብ ሀገር ያሉትም እንዲህ በመርዳት መቼም አይታሙም እነዛ ሰዎች እንዴት ብለው ነው ብሩን የሚያመጡት የመጀመሪያው እዛ ኢትዮጵያ ቁጭ ብለው ሚዲያ አለን ብለው ብቻ ሚዲያ ተጠቃሚ ስለሆኑ ከአረብ ሀገርም ከአውሮፓም ከአሜሪካም በጊፍት ላኩና ለመምተኞ ይደርሳል እያሉ የራሳቸውን ህይወት የሚመሩ ብዙዎች ተበራክተዋል እነሱን እናመጣለን ማለት ነው በተረፈ ተመልሻለሁ ደስ ብሎኛል ከዚህ በኋላ እከሰታለሁ ብዙ ሌቦችም አሉ ብዙ ፕሮግራሞችም አሉ እያመጣን እናሰጣለን እናንተ ደግሞ የተቻላችሁን ሼር አድርጉ በቃ እስኪ ይሄንን ላይክ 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 አድርጉ ለምን ቆይቼ ስለመጣው ያው በዱባዩ ፕሮግራም በጣም ቢዚ ስለነበርኩ ከዩትዩብ ጠፍቼ ነበረ እንደምታውቁት አሁን ቫይራል ላያወጣው ይችላል ይህን ቪዲዮ በመድሃኒያ ይዣቸዋለሁ ሼር አድርጉት በቃ ሼር ብቻ ቅድነት ነው የሚጠይቀው ምን የሌቦችን እንኳን ሼር ይደረግ የለ እንዴ ባለማወቅ እኔ ግን እዚህ ጋር ሼር አድርጉና ተማሩ ለሌላውም እንዲማር እንዲነቃ ስለምፈልግ ነው ስለዚህ አሁን ወደ እሱን ንግባ ብዙም አላብዛባቸው ወሬ አስገባው አሁን ይህንን ቆሻሻ አስገባው አታፈጥብኝና ቁጭ ቁጭ ደግሞ መነጥሬን አላደረግኩም ደግሞ መነጥሬን ሳደርግ ጠቆር ላለሁ አደለ ቁጭ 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 እዚህ እኔ ጋር ከዚህ በኋላ ምድረ ሞላ ሌባ ሁሉ ይወላቹ የቲክቶከር ለማኝ ሁሉ ክብርን ተጠብቃለ እያመጣው ነው የሚዲያዎቹንም ሚዲያዎቹም አንተ ቆይ ሚዲያዎቹንም ነው ማለት አጉል ሚዲያ አለን በቃ ተከታይ ብላችሁ እያመጣችሁ ይረዳል ይሄ በቃ እርዱ እያላችሁ ጊፍት ምናምን ሌቦችን የምታበረታቱ ምናምን ስነ ስርዓት ባለው ሌባ ስታቀርቡ ሌባ ነህ ክብር ሌባ ማዋረድ እኮ ነው ቆይ እንዴት እንደሆነ አሳያቸዋለሁ ተማሩ ከኔ አስገብተዋል መቼም አታፈጥብኝ አሁን ክብርህን ጠብቀ ምንድን ነው እስኪ ተፈጠረው ብሩ አሁን እጅ ላይ የለም በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጅ ላይ የለም ጠፍቷል በቃ ወንድ ልጅ ነኝ አይደንም ሲባል አጥፍቸዋለው አረ እውነትህን ነው ወንድ ልጅ ሌባ ነው እያልከን ነው ከጥፋት ወደ ጥፋት ይላቸዋል ነው በቃ ወንድ ልጅ አይደለ በቃ ቸገረውና አጠፋ መምተኛው እዛ ይማቀቃል እናንተ ለህመምተኛ ነው አዝናችሁ እያለቀሳችሁ የሰጣችሁትን ድርግምግም አድርጎ ቅሞበት ሸብረብ ብሎበት የፈለገው ቤት ሄዶ ጨፍሮበት ከዛ በኋላ ወንድ ልጅ አደለ አጠፋውት ይላል እሺ ይህንን ብር የሰጠህ ውል ላይ እያንዳንድ ደግሞ እኬታ ምጥተ ነው መቼም ከመንግስት ፈንድ እየተደረገላችሁ አይደለም ወደዚህ ለህመምተኛም ለምንም የምትረዱት ያላችሁት እንዴት እንዴት ለፍታችሁ እንዴት 24 ሰዓት እንቅልፍ አታችሁ እንዲህ በአንድ አይናችሁ እውነቱን እኮ ነው ፍልፍሉ ያለው ስደት ያሉት እኮ እውነት ነው በቃ አንድ አይናቸውን ገልጠው አንድ አይናቸውን ጨፍነው ነው የሚተኙት አንድ አይናቸው አላርም ይጠብቃል አንድ አይናቸው ይተኛል እንዳለው እንደዛ ሆኖ ያመጣችሁትን እናንተ ለማንም ወረበላ ድንጋ ማዋቂ ሁሉ የቲክቶክ ለማኝ ወስዳችሁ ትሰጣላችሁ ይኸው አይኑን አፍጦ በቃ አትፈችዋለሁ ወንድ ልጅ ነኝ በቃ ይሰጠዋል አይነት ነገር አይ ደግሞ እኮ ከምንም በላይ እኮ ከእግዚአብሔርም ጋር ሊያጣሉን በቃ አይደንም ሲባል በቃ ረባክ ዳናም አልዳነም የተሰበሰበው ለሱና ለእሱ እስከሆነ ድረስ እንዲ በረበስ ማመምተኛውን እኮ ብታዩት እኮ ይዘገንናቸዋል አሁን እንደዚህ ቁጭ አድርገው የሚዲያ ላይ እንዲ ሊያዋሩት ይቅርና ስሙት እዚ ጋም የሚለውን ቆይን ምንድን ያልከው ቀጣይ እስኪ አካውንት ምን አድርገህ ነው ለመስጠት ያሰብከው አካውንቱን ከምታዘጉ እኔን አካውንት ሽጬ የሁሉን ማላፊነት ችግር በእኔውን አካውንቱን ሽጬ እሰጠዋል እዚሁ አካውንት ይሸጣል እስከ 300 ሺህ ድረስ ይሸጣል እሰጠዋለሁ በዚህ አካውንት ከዚህ በኋላ ስለማልሰራበት እሸጠዋለሁ 300 ሺህ ድረስ ይሸጣል አካውንቴ እሰጠዋለሁ በቂ ኦኬ እንደሰማችሁት ነው ማለት ነው እንግዲህ አካውንቱን ሽጬ ይሰጣለሁ ምንም ችግር የለም ምናምን መብላቱን ሌባ እኮ ነው ሌባ ነው ሌባ ነው እንግዲህ አሁን ሚዲያ ማን ነው ሀቢባ እና መሰሎችሽ ምናምን አመል ማዕሩፍ በቃ ከዚህ በኋላ አንድ ነገር ልንገራችሁ እንደዚህ አይነት ሰው ማቅረብም አይገባችሁም ሲጀመር ደግሞ እንዳሰበስቡ ከዚህ በኋላ ብር ማንንም እንዳታስበሉ ከዚህ በኋላ ምነው ምላችሁ በ ሁልሽም ለጥቅም ነው ሁልሽም ሳታገኘ አንቺ ላይቭ ላይ ገብተሽ እዚህ ጋር ብዙ ሰው ይገባልኛል እንደዚህ አይነት ነገር ቫይራል የሚወጣ ነገር ሲመጣ በቃ እንዲህ በክብር እያመጣ ወራለሁ ላ የተበሉት አንቺ ቤቢ ሜቢ ቁጭ ብለሽ ቤትሽ በጊፍትና በምናምን ላይቭ ላይ በቁጭ በማለት ሊሆን ይችላል የምታገኙ ነገር ግን እነዛ ብር የሚሰጡት ግን ህሊናቸውን ስለሆነ አዝነው ነው ለታማሚ የሚሰጡት በአንቺን አንቺን ተማም ማለት ነው ለምን የአንቺ ቤት እስከሆነ ድረስ የአንቺ ላይቭ ላይ ከፍተሽ እስከሆነ ድረስ ማለት ነው ከዚህ በኋላ ምንም አይነት ስብሰባ እንዳትሰበስብ መሰብሰብም ካለብሽ ይኸው ዱባይ ላይ አንዲት እህታችን መኪና ገጭቷት እግሯ ተሰብሮ ሄደን ጠይቀናት አለ ቤቷ ድረስ ሄደን ተኝታለች እንደነዚህ አይነቶቹን ሆስፒታልም ሄደን እዛው ዱባይ ላይ ደግሞ ሆስፒታልም ሄደን አንዲ እህታችን ከላይ እስከታች ቆስላ እንደዚህ ቁስል በቁስል ሆና ተኝታ የሚረዳት የለ ምን የለ እንደዚህ አይነት ሰዎች ነው ቢረዱ ደስ የሚለው ስደት ላይ ያሉ እናንተ ግን ታመጡና ሞቀልኝ ሚዲያ ብላችሁ አሙቅልኝ ነገር ናችሁ ጨራሽ ሌባውን ምን እንደምትሉት ደግሞ ስሙ የናንተ ይበስ እኔ ጣጣ የለብኝም ባወኩሽ አላወኩሽ አይደለም ለእውነት ነው የምናገረው ከዚህ በኋላ ተመልሼ ይመጥቻለሁ ወደ ሚዲያ ማለት ነው ማንም ስነ ስርዓት ያደርጋል በቃ እንዴ የናንተ ያላችሁ ሚዲያ እኮ እኛም አለን እኮ እኛም ላይ እንግባብ ብንል ብንገባ ከናንተ በላይ ሰው ልናስቀምጥ እንችላለን ነገር ግን አናደርገውም በቃ ለምን ብለን እናሳልባለን ጅብ ላይ ለምን ስጋ እንጭናለን? በእኛ የተነሳ ለምን በአውሮፓ የሚሆኑ አሜሪካ አረብ ሀገር ያሉት ለምን ይበዘበዛሉ ለማንም ወጠጤ እናንተ ወጠጤ ሆናችሁ ማለት ነው ጭራሽ እንዴት እንደምታናግሩት ደግሞ ይሁ ስሙልኝ እንዴት እንደሚያናግሩት እሺ እስከ መቼ ቀን እንስጥክ ማመን ጥሩ ነገር ነው ደስ ይላል ቀን ቀን ቁረጥልን ኦንላይን ላይ አራት ቀን ሶስት ቀን እስከ መቶ ይሸጣል አራት ቀን ኤግዛክትሊ አራት ቀን ከአራት ቀን በኋላ እንጠይቀሃለን አይ ሀቢባ አደለ እንደዛ ነው ማመኑ ነው ዋናው ማመን ነው አደለ ማመን ጥሩ ነገር ነው ደስ ይላል ቀን ቀን ቁረጥልን እኔንም እስኪ ስጡኝና ወይ እስኪ እኔም ደገፋ አድርጉኝ አሻልም እኔንም ደገፍ አድርጉኝና እስኪ ከአረብ ሀገር አውጡኝ እስኪ መኪና ግዙልኝና እኔም አገሬ ገብቼ ልስራ ምናምን እስኪ ስንት አመት እኔም እየለፋው ነው አረብ ሀገር አደለ እንደ እርዱኝ እስኪ እኔንም አሻልም እንደ። ማመኑን ዋናው ታያለሽ እንዴ የምን ማመን ስለ የትኛው ማመን ነው የምታወሩት መተማመን ይህ ኮይ መተማመን ጉዳይ አይደለም ሌባ ነው በልቷል የበላውም ደግሞ በስደት የሚኖሩ ወገኖቻችንን ብር ነው እጭድ አድርጎ ያጠፋው የጨፈረበት የማገጠበት እንዴ ይሄንን እኮ አንቺ እኮ እንደቀላል ማመን ነው ኦኬ ብዙ ሌቦችን ጋብዣ እየጋበሽ እኔ ሌባ ነኝ ርስ አድርጎ እኔም ልረስና ወይም ልምጣና አንቺ ጋር ከዛ በኋላ አዎ በቃ ብሩ ልበል አይሻልም ከዛ በኋላ ዋናው ማመን ነው በቃ እሺ ሌላም ቀና እሺ ችግር የለውም ይገጫል እመን እሺ ከዛ በኋላ ዋናው ማመን ነው ሌብነት አይደለም ከህመምተኛ ምናምን በልተ በኩራት መምጣትህ ምናምን አይደለም ጥፋትህ ማመንህ ነው በቃ ዋናው ነገር እሺ ጎበዝ ሌሎችንም ብላ ይሄ ብቻ እኳ አይደለም እዚህ ጋም ደግሞ ምንም ጭራሽ ለስሙ ነው እኮ አሁን ደግሞ የሌባ አይነ ደረቅ መልሶ ያደርቅ የሱ ጥፋት እኮ አይደለም የሚዲያ ባለቤቶችም እናንተ ውርጋጦች ናቸው ያስቸገራችሁ ስነ አድርጎ እንዴ አረ ይደብራል በቃ ይብራባችሁ እዛ እንደፈለጋችሁ ጨፍሩበት ሚዲያውን ከፈለጋችሁ ምንም ግን አረብ ሀገር የሚገኙትና የትኝ ለያየው ዓለማት ያሉትን አትበዝብዙ ሚዲያ አለን ብላችሁ እየተባበራችሁ ጭራሽ ሌባን ማመን ነው ዋ ይሄ ብቻ እኳ አይደለም ቀጥሉማ ቆይ

አይ ሳሪ ሳሪ እንደዛ አይደለም እንደዛ አይደለም ሳሪ እሺ ብዙ ጊዜ እንደዚህ ድምቅ ድምቅ ሲል አታዳምቁት ሌባ ያለ ሰው የለም ይሄ ሌባ ነው እንጂ እንዴት ነው ሌባ ያለ የለም የምትሉት ከታማሚ እኮ እኔ ኮ ከታማሚም ብቻ አይደለም ከስደተኞችም እኮ ነው ብር የበዘበዘው ሌብነቱን እኮ ሱ ያመነ ሰው ነው እኮ አምኖ የገባውን አይቆ ቆይ አይደለም ሌባ አይደለም ሌባ ያለ ሰው የለም ሌባ ነው የኔ ኮ ላይ እንደው ምን አለበት በነበርኩኝ ብዬ እንዴት እንደተንገበገብኩ ነው የማውቀው እንዴት ውሻ እንደማደርገው አሳየው ነበረ ሌባ ነው ሌባ ነው ሌባ ያለ ሰው የለም አይደለም ሌባ ነህ በህግም ትጠየቃለህ ህሊና የሚጠይቅህ ነው እንጂ የሚባለው ማመቻመች አይደለም ዋናው ነገር ያችኛዋ ማን ዋናው ነገር አምነ ማመን ነው አንችም ደግሞ ሌባ ሰው ያለ የለም ሌባ ነው ሞላጫ ሌቦች ናቸው አሁን ቲክቶከሮቹ እንዳለ ያሳየኋችሁ እንዳለ በቲክቶክ መጡ ራሳቸውን ህይወታቸውን ትናንትና አፈር የሚመስሉ የነበሩት በቃ እነሱን ለመሳል ወይም ደግሞ እነሱን ለመስራት እንደው ፈጣሪ ቅር ይበለኝ እንጂ ጭቃ ለሰለሰና አድርጋቸሁ ቁጭ ቁጭ የምታደርጓቸው የነበሩ አፈር የሚመስሉት በእናንተ በዲያስፖራዎቹና በአረብ ሀገር የምትገኙት ወዘናቸው ተመልሶ ጨራሽም ትሰደባላችሁ እኮ ሌላውን ተውት እሱን ቪዲዮ ማምጣት ኮ ይቻላል እኮ ትሰደባላችሁ ለማኝ ምናምን ነገር እየተጫወቱ እየተሰደቡ ነው ጊፍት የሚሰጡት ምረ ሰገጤ አውሮፓና አሜሪካ የተቀመጣችሁ አረብ ሀገር ስግጥናችሁን ነው ይሄም ያሳየው እናንተ ትለፋላችሁ የሰው ህይወት እንትን የሚገርመው ከዚህ ልጅ ሌላ አሁን ይሄንን ቪዲዮ ከመስራቴ በፊት ላይ ላይ ነበርኩኝ የሚገርመው ነገር እዛው ዘቢባ ቤት እዛው ዘቢባ ቤት አንዷ የሱዳን ሚስት ሶስት ልጅ ያላት ቸግሮኛል ብላ እጅ ግራላት ምናምን በቃ ፊቴንም አላሳይም እያለች እያቅራራች ከዛ በኋላ እያሳየች ምናምን ብር እንደዚህ እየተሰጣት እየተሰጣት በቃ እንደ ጉድ በቃ እንዴ አረኛ ንርዱን ተው ብር ከተረፋችሁ እኛ ንርዱን እኛ ጤና እያለን እኮ ነው እዚህ አረብ ሀገር ነው ያለነው ተው እንዴ ማንም እየተነሳ እዚህ ጋር ይቅርታ አድርጉልኝ እኔ ጣጥ የለኝም ምን ያልሰማም እያንዳንድ እ እንዴ እየወለዱ እየተሰነጠቁ እየተበለቀጡ ከሰጡ በኋላ ሲየየም ሲዳላ ነው እንደዚህ አይነት ችግር ውስጥ ምን ካላችሁ ሶስት አራቱን ከሱዳንያውም ቀፍቀፈሽ መተሽ እዚህ ጋር እርዱኝ እንዴ እኛ እኮ ተስፋ አይደለንም እኮ እኛ እኮ እናንተ ውለዱልን እኛ እናሳድጋለን አይነት ነገር ከሆነ ኖ ኖ ኖ እኛ እናሳድግም እኛ ነው እንዴ ግን እጭ ቀን ታልፋለች እኛ ያደግንበትን ህይወት ልጆቻችንም እንዲያድጉ አንፈልግም ስደት እንዲያዩ አንፈልግም እኛ ነውን ስደት መውለድ እኮ በትምት ይወልዳል ግን እኛ ጊዜና እየጠበቀን እንጂ እንዲ አይናችንን በአይናችን ብናይ ልጃችንን እንዲያቀፍን እንደናንተ መቀፍቀፋክቶን ነው እንዴ እንወልዳለን እኮ ግን እንዴ ትንሽ ቆይታችሁ ግድ የለም ትንሽ ቆይታችሁ እንትኑ ላይም ስራው ላይም አግዙን ገፋ ገፋ ማድረጉንም ማለታችሁ አይቀርም ትንሽ ቆይታችሁ ከብር አልፋችሁ ምስጋና እኮ ለሌላችሁ እኮ ነው ደሞ የሚገርመው ትረዱ ትረዱ እና ብዙ ጊዜ አጋጥመውናል አልኮ ሚዲያ ላ ስንትና ስንት ቪዲዮ አይታችሁ ሊሆን ይችላል ተረድተው ከዛ በኋላ ልክ ያሰቡበት ቦታ ሲደርሱ ምን ነው እናንተ እኛንን ያሳለፈንላችሁ አላችሁ ገረዶች የአረብ ሀገር ገረድ እያላችሁ አፋችሁን ስንቶቻችሁ ከፍታችኋል አሁን ያደለም ጥያቄ ተረዳች ምናምን ብር ካለ ገፍግፈው ተገፍገፍ አይመለከተኝም ነገር ግን በየሆስፒታሉ የተኙ በየመራመድ የማይችሉ አቅም ያነሳቸው ስንት ተውትና አረብ ሀገር ኢትዮጵያ እንኳን መረዳት የሚገባችው ስንቶች አሉ ምረ ወጠጤ እየመጣ ግን ላይቭ ላይ መቶ እዚህ ቲክቶክ ላይ በወጣ ቁጥር ዳሌ ባያችሁ ቁጥር አንበሳውን ምኑን እንዴ ስንት ነው መቶ አምሳ ዶላር ነው ምናምን አንበሳው የተባለው እንዴ አባቴ ይችን መቶ አምሳ ዶላር ለማግኘት አውሮፓ ሆንክ ከአረብ ሀገር የትም አሜሪካ ሞንክ ይህን ለማግኘት ቂጥህን እስከሚያለብ ሰርተ ነው የምታገኘው ግን ላይቭ ላይ ስለተባለ ስምን ስለጠራ ብቻ ሰገጤ መቶ አምሳ ባንድ የትለቅበታለ እሱ ከዛ በኋላ ሊሰድ ባህል ከፈለገ አየ ይሄ እውነታው ስለዚህ እች እንደዚህ አይነት ሰዎችን እያመጣችሁ ከምታስገፈግፉን እመኑኝ በአረብ ሀገር ላይ ያልታዩ ብዙ አሉ ሚዲያ ላይ ያልወጡ ብዙ ችግርተኞች አሉ መርዳት ካለባችሁ እነሱን እርዱ እንጂ ተሰንጥቃ ተበልቅጣ ለሰጠች ሁሉ የሱዳን እንትን ባሌ እግር ኳስ ተጫዋች ነው ነው ምናምን ነገር ብላ ነበረ ከዛ በኋላ ደግሞ መልሳ በሁለተኛው ከተረዳች በኋላ መጣችና ተቸግር ያለው የበርበሬ ዘይት ምናምን አነሰ ባሌ ስራ ፈቷል አለች አረባክሽ እና እኛ ምን ስታይ ምን ስራ ደላሎች ነን እያመጣን ዝም ብለን ከዛፍ ነው እያመጣን እንትን ምለ እንደዛ ከሆነ ታዲያ ካሰባችሁ ሶስት ልጅ የምትቀፈቀፊው ምን አስበሽ ነው ይቅርታ አድጎልኝ እኔ የልጅ ጥላች አይደለም ነገር ግን እውነት እውነት ነው ውሸት ውሸት ነው በቃ ካላስ እንዴ ጥጋብ ሲኖር እኮ ነው የሚወለደውም ጥጋብ ሲኖር እኮ ነው አይምሮ ሴክስን የሚያስበው እኮ እንዴ ማታ ማታ ትወራግጫለሽ ከዛ በኋላ ቀመተች ደግሞ ማስክሽን አድርገሽ ተቸገርኩት ያለሽ አረባክሽ እንዴ ያ የሚያፈራግጥሽ ስራው ምንድን ነው ይነሳና ዞር ዞር ይበላ አንችም ዞር ዞር በይ እኛም እኛን ተማምነሽ እኮ አይደለም ወይ ህዝቡን ተማምናቸው አይደለም አረብ ሀገር ላይ የምትወልዱት ከወለዳችሁ ተወጡት አለቀ ለልጅ ስቲ መስዋዕትነት አይ መስዋዕትነት አልከፍልም በልመና ነው ምናምን ከሆነ ኖ አይሆንም ይሄ ለእኔ አይሆንም አለመውለድ አንድ ነገር ነው ከወለዳችሁ በኋላ ደግሞ ለልጆቻችሁ መስዋዕትነት የእናትነትም ሆነ የአባትነት ከመሆኑ የተነሳ ነው እበት ነው መሰለኝ አባት ውየው እንጂ እንደዚህ ሚዲያ ላይ ወተሽ መለመን እስኪ ሂጂ ም አቋሟን ብታዩ ምናምን እ በቃ ኖርማል ናት እኮ ሂጂ እስኪ በሆስፒታል ሂጂ እስኪ እንደው ልጅቷን ባሳያችሁ እዚህ እንደው ክልክል ይሆናል ብዬ እንጂ ሄደን ሆስፒታል ያየናት ዱባይ ላይ መኑኝ በእውነት እንዳለ ቁስልናት እንዴት እያለቀሰች ምናምን በቃ ኦሮመኛ ነው የምታወራው ቋንቋ ብዙ አትችልም በደውለን ምናምን አስተርጉመን ምናምን እንዴት እንደምታሳዝን እዛም ሌላም ቤት እንደዛው መኪና የተገጨቻለች አሁን እኛ እንትን ያለነውን ሄር ነው የቻለውን ጥቂት ጊዜ ስለነበረን ቀናት እንጂ በየቦታው አሉ ወጠጤ እየመጣ ና ምጪ ይሄ ተጎድተዋል በጣም አሳዛኝ ክላሲካል ምናምን ያደርግልህና ያል ከዛ በኋላ ጠፋውት በቃ ተመቻቸውበት ይላል በቃ ይሰጣል አካውንት የተሽጦ ስሙት እዚህ ጋር ምን እንደሚል ማለት አልችልም እሱም አይድንም ሲባል ትችለት አለ እሱ ጋር ያለው እኔ በቃ አይደለም በየኔ ደመደምኩት ያጋጥማል ግን ወይ ጉድ ከሱ ነው የሚያናደኝ እኮ ሀቢባ ምን ሆነሽ ነው ልክ ነ ወንድም አንተ እኮ ምናምን ምን ቤት በኩል ነው ወንድምሽ ምን ቤት በኩል ወንድም ወንድምሽ ሌባ ነው ማለት ነው እንደዚህ ነው ሙቀት ደግሞ መጣ ወንድምሽ ሌባ ነው ማለት ነው ምን ማለት ነው እሱ ጭራሽ እኮ አንተ ያለውን እኮ ትቼ እያለ ነው ጭራሽ ሂሳብ እያወራረደ ነው ለመፊት ሰታቸው እንደናንተ አይነቱ ሰገጤ ሚዲያ ላይ አምጥቶ ሌቦችን ያራቀቅብናል። ትቼለት እሱ ጋር ያለ እኔ በቃ አይደንም አይዞ አንተ ሌባ የለም ምናምን አትቀበጣጥሩ እየመጣችሁ ወደዛ ትጨበላለቁ በቃ እኔ እነዚህን ሰገጤዎች ምንም ማለት አንችልም ሚዲያ ስላላቸው እንዴት ብለን ማጥፋት አንችልም ገባችሁ ግን እናንተ ንቁልኝ በያ ስደቱ ያላችሁ የትኛውም ማገር ያላችሁ ንቁ አትስጡ ጨረስን በ ማንም የሚያስገድዳችሁ የለም እኮ አትስጡ በሞቀበት ሁሉ ብራችሁን እየሰጣችሁ እንዲ አረበ ስንት ያለም ስንቴ ተጎዱ የሚያለቅሱ በየቤቱ በየምኑ አሉ አረበ ይዣችኋለሁ እንደ እነዚህ አይነቶቹ ሌባን እንዲ እሽሩሩ እያሉ ከሚያዋሩት ጋር ምን ታደረጋላችሁ አቢባ ከዚህ በኋላ ስነስርት አድርጊ ከኔ ጋር እንዳትጣይ በእውነት እውነቴን ነው በቃ ይበቃል ቢከፊ እስካሁን ያሳለብሽው እስካሁን ሌቦችን ያበረታታሽው እስካሁን ሌቦችን ያወጣሽልን እና ከዚህ በኋላ ግን ይብቃ በቃ ምንም አይነት ልመና እንዳታከጅ በአንቺ ቤት እንደለመርሹ እዛ ከአረብ ሀገር ላይ እኔ ልጅ አፍቅሬ እንደዚህ እንደዚህ ምን ላድርግ ምናምን የሚሉትን እያመጣሽ ተቀደጂ እሱ ነው በቃ ለምን አንቺ አመጣጡን አታቂማ ልክ ኮነ ወንድ የሚያይዞ ምናምን አንተኩ ምንም አላጠፋ ምናምን ሌሽ እንደዛ የምትዩ እንዴት ነው ያላጠፉት ለምን አንቺ ቁጭ ብለሽ በቃ ቲክቶክ ላይ ስለምትዊ አረብ ሀገር የሚሆን አውሮፓ የሚሆን አሜሪካ ያሉት እንዴት ብሎ ብሩን እንደሚያመጡት አታውቂም በቃ ስለሚሰጡ ብቻ ምርቴ ማሄክ አንቺ ደስተኛ ነሽ ቀጥል ማዚጋ የሚያለውን ስሙት አንደኛ ቲክታከር ተራ ቲካከሮች ማንም ቢሆን ጥቅሙ ይሄ ነው በቃ ለፍቶ ስራውን ጥሎ የሚለው ለሊናው ብሎ አንድ የሚሰራ የለም የሚያገኘው ካኮይ የሚቆርሷል እያንዳንዱ ማለት ነው እያንዳንዱ ይወስዳል ያገኛል እሺ እንደሰማችሁት ነው ማለት ነው አሁን እስነቃችሁ ወላ እርስ በራስ ሌቦች ይተዋወቃሉ ነገር ግን እኛ ላይ ሙድ ይዛሉ ልክ ሲያዙ ደግሞ የሌላውንም አወጣለሁ ብሎ እየጠበቅን ነው ሌላም አለ ታዋቂ የሚወጣ መረጃው አለ አያችሁ መረጃ አላቸው እርስ በራስ ይተዋወቃሉ እናንተ ላይ ነው ሙድ የሚይዙት በማን ደግሞ ተባባሪነት እንደነ ሀቢባ እንደነ ምናምን መሰሎቻ ባሉ ሚዲያ ሰዎች ማለት ነው እውቅና የሚሰጧቸው እነሱ ናቸው እንዲህ አይነት እዚህ ጋር የተናገረውን ስሙ በቃ ሌብነቱን አምነዋል እኮ አመነ እኮ እነሱም ብላችሁ ነው እንጂ ብትበጣረቁት እናንተ ሚዲያ ስላላችሁ አይ ልክን አንተ አጣላ ጠፋም እኮ አንተ እኮ እንደዚህ የምትሉት ልጁ እኮ አምነዋል እኮ ስሙት እዚህ በቃ ወስጥ ያለው ግን አሁን እጅ ላይ ብሩ የለም ሰይጣና ሳ ብዙ ችግር ነበረብኝ አጥፍቻለሁ የፋሚሊ ችግር የብዙ ነገር ችግር ነበር አጥፍቻለሁ አቃ ላይ ብር የለም አካውንቱን ሸጣለ አሰፋፋት ይላም ግን ሰማችሁልኝ ያለችውን እሱ አመኛለሁ በቃ ሌባ ነኝ ለሞላጫ ሌባ ነኝ እያለ ችግር የለውም እኮ ሰው ሆኖ ማይሳሳት የለም አው ልክ ነው ማይሳሳት ሰው ሆኖ የለም አካቱ ይሰልለግ እንጂ ችግር የለም አልተሳሳትክም ረባክሽ ብሩን እንዴት አድርገው እንደሚልኩት እንደሚልኩትኮ ይታወቃልኩ የእሱን ህይወት ሊያሳምሩለት ምናምን አይደለም ተናገረኩ እሱም ማንም ያለ ጥቅም አይሰራም አለ ማንም ቢሆን ቅሙይ ለብቶ ስራውን ጥሎ ት የሚለው ለሊናው ብሎ አንድ ይሰራ የለም ተናገረኩ እናንተ በግበ በግድ ሌባ አይደለም እን እናንተም ሌባ እኮ ናችሁ ሞላ ጫናችሁ ማለት ነው እኮ እንዴ ችግር የለውም ልክ ነሻ አመጣጡን አታቂ ማልኩሽ እኮ ነገርኩሽ እኮ አትሰሙማ ስለዚህ ስነ ስርዓት አድርጊ አንቺን ብትሆኝ ስነ አድርጊ ሌባ እንደዚህ አይደለም የሚናገሩት ታማሚው እኮ እያለቀሰ ደመንባ እያለቀሰ ሙድ ይዛል እሱ ጭራሽ ስለማይድን በቃ በላውት አጠፋውት ከዛም አልፎ ተርፎ ደግሞ እሱ ጋር እኮ የሰጠውትን ብር ትቼለታለሁ ምናምን ልክ ከራሱ ከኪሱ የሰጠ መስሎ እያወራ እንዲ ረ ወይኔ እንዴት እንደተቃጠልኩ እንዴት ድርር እንዳልኩት ዱባይ መሆኔ ነው የቆጨኛ ንገበገበኝ ይሄ ጉዳይ ሲፈጸም ማለት ነው አሁንም ይህንን እንደ መነሻ ነው በቃ እየነገርኳቸው ያለሁት አንድ ሌባ እንደ መነሻ መጣው እንጂ ከዚህ በኋላ ብዙዎች አሉ እነሱን እያመጣው ትምህርት እሰጣለሁ ከዛ በኋላ እጃችሁን እንደዚህ እንዲል አደርጋለሁ የማንንም ዳይፐር እየቀየራችሁ ማዲያ እየሰራችሁ ሸፋጣ እየጎተታችሁ መስታወት እያጸዳችሁ ተኛን አልተኛን እያላችሁ እንቅልፋታችሁ ያመጣችሁ ብር በማንም ወጠም ሻሌባ ስትበሉ እዛ ቁጭ ብሎ በሀገሩ ላይ እየተደበረ የስደት እኮ ጥሩ የለውም እኮ የትም ኑሩ የስደት ጥሩ የለውም ሁሉም አስከፊ ነው እንቅልፋተህ ነው የምታገኘው እነዚህ እንደቀለል አንተ ኮ ብሮ እያላጠፋም እኳ አይደለም ሰው ሆኖ ማይሳሳት ይጂ ያቺ አትጨማለቂ አቢባት ስነስርዓት በቃሽ በቃ ውርጋ እንዴ ስነ አድርጉ በቃ እንዴ ሌባን እስከ መቼ ነው የምታበረታቱት በቃ ካቀረባችሁ ደግሞ ሌብነቱን እስከ ህግ ደረጃ እንዲድና ለሌላውም ትምህርት መስጠት ብዙዎች አሁን ምድረስ እየበሉ ነው እናመጣቸዋለን አሁን ከዚህ በኋላ ስራ ይሆናል ማለት ነው ግን ከዛ በፊት ግን ለህግ ነው ማቅረብ ያለባችሁ ምሽ ነው አንቺ አይ ሰው ሆነ ችግር የለውም ምናምን አረባከሽ ታማሚው አብዳ ላንቺ እዛ ማቀቃል አንቺ ምን አለብሽ የሚያወጣው ሌላ የሚያወራው ሌላ ቀዳዳ ሁላ እዚ ስሙት እዚ የሚለውን ጭራሽ አካውንቱን የአካውንቱን ጭራሽ እዚ ሸጬ ሰጣለሁ ምናምን እያለ አልነበረ ደግሞ በሌላ ላይ በራሱ ገባና አሁንም የሌባ አይነ ደረቅ መልሶ ልብ እንደዚህ አይነቱ ሌባ ነው እንግዲህ እነሱ ችግር የለውም እያሉ የሚያዋሩት አሁን ደግሞ መጥቶ ምን ይላል አካውንቲንግ ከሚዘጋ እርዱኝ ጭራሽ ከሌበናት እንደገና ደግሞ ዘርፎም እንደገና ሊሰጡ አሁንም ስጡ ያን ማለቱ ብቻ አይደለም እኮ ጊፍትም የሚሰጣለ ደግነቱ ጊፍት የሚሰጠውም ያው ስሙን አንብቡት በዛው ችግር የለውም እና ስሙት በቃ እናቴ ስሙት እኔ አካውንቲ ከሚሸጠው በቃ እዚህ ጋር አላችሁ የምትወዱኝ እኮ እናቴ ትሙት እኔ ኮ የምትወዱኝ እኮ አላችሁ በቃ ሲከፋኝ ማየት ማትፈልግ በቅ ይቅርታ ብያለው እዚጋ እኔን እናቴ ትምት አካውንቲን ከመሸጥ አዶ እኔ እንደዚህ ሰጣሃለ ምትሉኝ እኔ ግን እሺ ሰገጤዎች ያው እየለመነ ነው ድጋሜም ስጡት አካውንቱ እንዳይዘጋበት ስጡት እየሰጣችሁ ነው ስጡ የምትሰጡኝ ካላችሁ አስገባለሁ አርባ ምና የምትሆኑ ሪኩዌስት ልካቸዋል አስገባሉ እያለ ነው ስጡት እሺ አበረታቱ በደንብ እኔ ግን እንደ ወንድማዊነት ንቁ አሁን የማንቃት ደውል ነው ይሄ ሌላዎችንም አመጣለሁ አሁን ከዚህ በኋላ ስራ ይሄ ነው ቪዲዮ የደረሱኛለ አመጣለሁ ይሄን እንደ መነሻ ነው ያው ከመጥፋቴ አንጻር ልንገራችሁ እንድታውቁልኝ ነው የምፈልገው እንቀልፋተን ያገኘ ነውን ማን ሙርጋ ሲጫወትበት ብራችንን እና ላይፋችንን ዝም አንልም አካውንቱን ጭራሽ አጓጓው ደግሞ ከዛ በኋላ ደግሞ በቃ ስግጭ ወይ ምናምን ስሙት እዚህ ጋር ግን እዚህ ጋር የሚያናድኝ አካውንቲን ልሸጥ እንዳልሸጥ ይህን የውድ ፋሚሊዎች ምትወዱኝ ምጣሉኝ እየሰደባችሁ እስኪ ስጡኝ እየሰደባችሁ እየሰደባችሁ አያችሁ ህሊናችሁ ስሸጡ ይሄ ነው በቃ እየሰደባችሁም ጊፍት ስጡኝ እየሰደባችሁ ስጡኝ እየሰደባችሁ ስድብ ክብራቸው ነው እነዚህ አይነት ቆሻሾች እንደዚህ እንደዚህ አይነቱን ነው እንግዲህ ገና አሁን የሚለውን ትሰሙታላችሁ

የኢትዮጵያ ህዝብ እንዳለ እያለ ነው እንግዲህ የሚረግጠን ማለት ነው ውርጋጥ ለምን እንደናንተ እንደና አቢባ ምናምን አይነቱ ውርጋጥ እያመጣ እዚህ ላይ የሚያሸናብን እንደናንተ አይነቱ ነው ገባችሁ በህግ ማስጠየቅ ነው እንደዚህ አይነቱን እንዴ ተዉት በተለያየ ዓለም እርዳታ ሰጥተው የበላውን ተውት በህመምተኛ ስም ነው በዛ ሰው ፊት ነው የተሰራው በዛ ሰው ፊት የተሰራውን ለህክምና የተሰበሰበውን ለጭፈራ አይደለም መቼም ወይ ሰርግ ዝግጅት ለማዘጋጀት አይደለም ይሄ እርዳታ የተሰጠው መሄድ ያቃተው ወንድማችን ከአቅም በላይ ሆኖ እንዴት ብለን እንናገር ኮኔ ኮ እንዴት ብለን እናስረዳ የማንም ውርጋጥ እርግጥቅጥ የቶራ ገጠ መጫወቻ መሆናችን ነው የሚያናደው ጭራሽ እኮ እዛ ቦታ ላይ አሁን ቅድም ያሰማቸዋል አደለ እኔ ጣዋ አጥፍቻለሁ በቃ ሰርቅ ያለው በቃ እንትም ያለ ነበር አይደል መልሶ ደግሞ ምን እንደሚል ስሙ ጥፋት አላጠፉ እናቴ ትሙት ምንም አይነት ጥፋት አላጠፉ አቃለሁ አራተው እንዴ እናቴ ሲኑሩ እናቴ ይኑሩ በህይወት ቢኖሩ ይሻላል አላጠፋውም ድጋሜ እያላችሁ ነው ይወላችሁ ነገም እነ ሀቢባ መቼም ያችንም የሱዳን ሚስት አቅርባችሁ እያስረዳችሁ ነው ወይ አረ ፋይል እንስጣችሁ ደውሉልን እስኪኛ እና ሚዲያችሁን በንዲ ለእርዳታ ከሆነ የምትሉት በየሆስፒታሉ የተኙትን በየእስር ቤቱ ያሉትን እና በየኢምባሲ ሼልተር ውስጥ ያሉትን እስኪ እንርዳ ክፉ እንዳታናግሩኝ ስነስርዓት ከዚህ በኋላ ስነስርዓት ክፉ እንዳታናግሩኝ እየተናገርኩ ነው ምንም አላጠፋውም አላለም ጭራሽ ጥፋት አላጠፉ እናቴ ትኑት ምንም አይነት ጥፋት አላጠፉ ጭራሽ ምንም አላጠፋህም እስኪ ቆይ እንደው ምንም አላጠፋም ለማለት እኛ ምን እንትን እንዲለን አት ወርጋት ሞላጫ እንደው ምን ብሰራ ነው ምንድነው ቆታ ጥፋተኛ አይደለም ለምታስብ ከሆነ ምን እንድን ያደረከው ታዲያ ብር እኔ ላይ ቀሪ ነበረው? እሰጣሃለሁ አልኩት እጅ ላይ አጠፎት ትንሽ ቆይ ስላለ እጅ ላይ አስፈልገኝ ስለነበር አጠፎት እሰጣሃለሁ ብዬዋለሁ ላይቭ ላይም ቀርቤ ብሮ አላንተ ጋር አለ ስንት እንደዚህ እንደዚህ ከዛን ስጠው አሁን እጅ ላይ የለም እሰጠዋለሁ ቀን ስጡኝ እሽ በቃ ምን አልኩኝ ሌላ ጥፋት አይደለም ያለው ምን እንደሆነ ታቃላችሁ ያኔ በቃ ብራ አለ ብያለው ነው ጋር አዎ ግን የለም እጅ ላይ ቀን ስጡኝ ብያለው በቃ ይገጫል በቃ የሚገጨው ደግሞ ኬት ነው ድጋሜ ዲያስፖራና አረብ ሀገር ያሉት ታልበው ማለት ነው እንጂ ምን ብር የሌለው ሰው ኬት አምጥቶ ነው የማይሰራ ሰው ለማኝ የሆነ የሚዲያ ለማኝ የቲክቶክ ኮይን ለቃሚ የሆነ ኬት ማምጥቶ ሊከፍል ነው እናንተው ነው የምትጠበቁት ስለዚህ አህለ ወሳለን ወይም ደግሞ ዌልካም ብሎ ሂዱና ስጡት ይኸው አለ እዚ ደስ አላለውም ምን እሺ ታለቡ እንደ እንደፈረንጅላም ረን እረ ተው ግዴላችሁም ወይ ለኔ ስጡኝ እሺ እኔ ንርዱኝ እስኪ እንደው ተሳብሳብ በባሉና እኔ ንርዱኝ አሻልም ወይም እንጂ አሁን የመጨረሻው ምን ዶር ታውቃላችሁ? ሌቦች እንዳለ የሚያቀው ፋይል ያላቸው ሌቦች እንዳለ ታዋቂ ያው አውጣለ ያለውን ስሙትና እንለያይ ቀጥል እስኪ ምንድነው ያልከው ናቲትም ከማጠብቁ ሰው ደግሞ ማለት ነው ሰው ቆንጆ መረጃ ነው ለሚያስፈልገው ሰው ልክለታል እሱን ጉዱን እስከምን መረጃ ያወጣዋል ሌባሁላ ሌባሁላ ሌባሁላን ሌባሁላ ሌባሁላን ሌባሁላ ሌባሁላ ባሁላ ሌባሁላ ሌባሁላ ሌባሁላን ሌባሁላ ሌባሁላን ሌባሁላ ሌባሁላ ተቃጠልን ተቃጠልን በገንን እንዴት ይሄን ህዝብ እንደምናነቀው ግራ ገብት ስኪለን ማለት ግራ ግብት በቃ በሞቀበት በቃ የሚፈላ ሄዶ በቃ በደመቀበት የሚያሽቋልጥ ህዝብ ቀረተው በመዳን ያለን ብራችሁ ይጭነቃችሁ? እረተው ስንት የተጎዱ አሉ ስንት ኢትዮጵያ ውስጥ በረሀብ የሚጎዱ ወገኖቻችን አሉ ተውትና ስደት ላይ ቀርና ይሄውላችሁ በደፍረት እያሉ እኮ ነው ይሄው ታዋቂ ሰው ሌላ ይሄውላችሁ በቃ ተናገረኩ ያለ ጥቅም ማን ነው እንትን አይለም እናንተ የምትሰጡት ለህመምተኛው የምትሰጡት ጥቂቱ ለህመምተኛ ቀጣዩ ደግሞ ህይወታቸውን ማሳመሪያ ነው የአፈር ገንፎ ነገርኳችሁ ሁላኮ ወዛም ሆኗል የቅቤ ቅል መስለዋል እኮ ምረ ኮተታ መጣሁላችሁ ተመልሻለሁ ከዚህ በኋላ ሚዲያ ላይ አብረን ጦርነቱ ተጀምሯል አንድ ብለን ጦርነቱን ጀምረነዋል ከዚህ በኋላ በቲክቶክ ይሁን በማህበራዊ ሚዲያ ላይ ሌባንን ምናምን የምትሉ ጦርነቱ ተጀምሯል በቃ ተነፍቷል ከዚህ በኋላ ማንም ሹሩሩ የሚባልበት ዘመን ላይ የለንም። እኔ ማንንም ሹሩሩም በያላውቅ አላውቅ ይህን ነው በተረፈ ይመስላል ባካችሁ ይሄንን ላይክ ሳታደርጉ አትጡ እንዲሁም ደግሞ ሰብስክራይብ ሳታደርጉኝ የምታዩ በብዛት ነው ያላችሁ እስኪ ቀይዋን ዝም ብላችሁ ተጫኑት ምን ችግር አለው በመዳሃን ያለም እንደ ባላህ እንዴ ቀይዋን ተጫኗት በ በቃ ምን ምንም ማይወለባችሁ ሼርም ደግሞ አድርጉት ምንም ነገር ለሌላው መነቃቂያ ነው የሚሆነው እንደነዚህ አይነት ሌቦችን እያመጣን ከዚህ በኋላ ስራ ይሄ ነው የማጠብቋቸውንም ሰዎች ሁሉ ነው ማመጣው የእናንተ ስራ ምንድን ነው ሼር በማድረግ ማንኛውም ሰላማችሁ ይብዛልኝ እንደምወዳችሁም እንደማከብራችሁም አትርሱ በስደትም በሀገር ውስጥ ያላችሁ ራሳችሁን ጠብቁልኝ በተረፈ ባይ ባይ